በቁና እንኳን ቢሰፈር ከመያልቅ መሰረተ ሰፊ ከሆኑ ችግሮቻችን በአንዱ ላይ አይናችንን ጣል አደረግን። ኤርሚያስ ግዘው ባላለው ብዙ አመት ያገለገለው ድርጅት በውጭ ምንዛሪ ጥረት የተነሳ የጥሬ ዕቃ አቅርቦት ባለማግኘቱ ኤርሚያስን ጨምሮ ወደ 200 የሚጠጉ ሰራተኞች ከስራ መቀነሳቸውን አምኖ መቀበል አቃተው። ዱብዳ ጥልቅ ጨለማ ሆኖ ዋጠው። እሚገባበት ጠፋው። እና ያቺን ቀን በታሪክ አረሳት። ከዛ ጊዜ በኋላ ነው ቀለበት የጋብቻ ቀለበታችንን መሸጥ ነው የጋብቻ ቀለበታችንን ሸጠን። ኤርሚያስ በጉልበቱ ሊያስጥለው ያልቻለውን በእንባውም አልሆንለት አለው። ኤርሚያስ ልመናውን አላቋረጠም። አንደኛው ደንብ ብር እንዲያመጣ ነገረው። ኤርሚያስም አብሯቸው በመሄድ ልመናውን ቀጠለ። ኢትዮጵያ በቀደምት ስልጣኔ በሰው ልጅ መገኛነት እንዲሁም በቅኝ ግዛት ባለመገዛቷ በግንባር ቀደምትነት ስሟ በዓለም ይነሳ የነበረች ኢትዮጵያ አሁን ግን በኋላ ቀርነትና ባስከፊ ችግሮቿ ስሟ የዓለም ሚዲያ ርዕስ ከሆነች ሰነባብታለች። ችግሩ ምን ይሆን ከተባለ ሁላችንም የራሳችን የሆነ መላምትና መልስ አለን። ባይሆን ተግባሩ ዘገየ እንጂ እኛም በቁና እንኳን ቢሰፈር ከመያልቅ መሰረተ ሰፊ ከሆኑ ችግሮቻችን በአንዱ ላይ አይናችንን ጣል አደረግን። ኢትዮጵያ ውስጥ ከመቶ ሚሊዮን በላይ ህዝብ ይገኛል። ከዚህም ውስጥ ከግማሽ በላይ የሚሆነው የወጣቱ ኃይል ነው። ከነዚህም መካከል ደግሞ 75% የሚሆነው ስራ አጥ ቁጥሩ ነው። በዚህም የተነሳ አብዛኛው በሱስ ተጠምዶ ይገኛል። በሀገራችን ከመንግስትና ከግል ዩኒቨርሲቲዎች በየአመቱ ከ113000 በላይ የሚደርሱ ወጣቶች ይመረቃሉ። ነገር ግን ከ30% ያህሉ እንኳን ስራ አያገኙ። በዚህም የተነሳ የስራ አጥ ቁጥር እያደገ ይሄዳል። ምክንያቱም የስራ አማራጭ በማጣትና የስራ ፈጠራ ባህል መሰረት ላይ ትኩረት ተሰጥቶ ባለመሰራቱ የተነሳ ብዙ ለሀገራችን ጠቃሚ የሆኑ ወጣቶች በከንቱ እየባከኑ ይገኛሉ። አንዳንዶቹ ህይወታቸውን ለማስቀጠል በተለያዩ የሥራ መስኮች ይሰማራሉ። ይህ ታዲያ የማህበረሰቡን ሰላማዊ የኑሮ ስርዓት የሚያውክ ይሆናል። ከነዚህም ውስጥ አንዱ ህገወጥ ንግድ ነው። ኤርሚያስ ግዘው ባላለው ባለትዳርና የሁለት ልጆች አባት ነኝ። ቤተሰቤን ማስተዳደረው በህገወጥ ስራ ንግድ ላይ ተሰማርቼ ነው። ኤርሚያስ ከሞላ ጎደል ቢሆንም መሰረታዊ የሆኑትን እንደ ልብስ፣ መጠለያ፣ ምግብና የትምህርት ቁሳቁስ እንደምንም ያሟላል። አብዛኛውን ጊዜ ግን ከእጅ ወደ አፍ የሆነ ኑሮ ነው የሚኖረው። ከህገወጥ ንግድ ስራው በፊት ባንድ ጋርመንት ውስጥ ተቀጥሬ ነበር መሰረው። ከኮሌጅ በቴክስታይል ተመርቆ እንደወጣ በአንድ ጋርመንት ውስጥ መስራት ከጀመረ በኋላ ከልጅነት ጓደኛው ጋር ተጋብቶ በልጅነቱ የሁለት ልጆች አባት ሲሆን ደስታው እጥፍ ድርብ ሆነለት። ለልጆቹ የተሻለ ኑሮ ለመስጠት ተክቶ እየሰራ ባለበት ወቅት ብዙ አመት ያገለገለው ድርጅት
በውጭ ምንዛሪ ጥረት የተነሳ የጥሬቅ አቅርቦት ባለማግኘቱ ኤርሚያስን ጨምሮ ወደ 200 የሚጠጉ ሰራተኞች ከስራ መቀነሳቸውን አምኖ መቀበል አቃተው። የልጆቹ ህልም ያቀዳቸው ቅዶች እንደጉም ሲተኑ ታየው። ዱብዳ ጥልቅ ጨለማ ሆኖ ዋጠው እሚገባበት ጠፋው። ከሰራው ቆጣው በኋላ ያው ብዙ ጓደኞቼ በህገወጥ ንግድ ስራ ላይ ተሰማሩ ነበር እና ይገፋፉኝ ነበር ስራውን እንድጀምር ማለት ነው። ግን ያው ስራውም ቀላል አልነበረ። እኔም እንዳማራጭ ስራውን ከመጀመሪያ በፊት የተለያዩ ማስታወቂያ መለጠፊያ ቦርዶች ላይ ሄድኩኝ ስራ ፈልግ ነበር። ኤርሚያስ ብዙ የስራ አማራጮች ብዙ ቦታዎችን ቢረግጥም የሚፈልገውንና ሊጠቅመው የሚችለውን ስራ አላገኘም። ጓደኞቹ ያሉትን ቢያስብም በፊት ከነበረበት ወርዶ ህገወጥ ነጋዴ መሆኑን አይምሮ አልተቀበለም። እንደተለመደው ስራ አስፈልጉዬ ማታው ለቤቴ ሲሄድ ጎረቤቶቼ ልጄን በጣም አሙት ሆስፒታል ይዘውት እንደሄዱ ተነገረኝ። እኔም ተደናግጬ ሆስፒታል ሄድኩኝና ዶክተሮቹን ያለውን ነገር አወራቸው። ያው በሽታው ባፋጣኝ ህክምና ማግኘት እንዳለበትና ወደ 4000 ብር ገደማ ወጪ እንዳለው ተነገረኝ። እና በሰዓቱ እኔ ጋርም እሷ ጋርም ምንም አይነት ገቢ ብርም አልነበረን እና ያለኝ አማራጭ ያው ቀለበት የጋብቻ ቀለበታችንን መሸጥ ነው። የጋብቻ ቀለበታችንን ሸጠን ልጃችንን አሳከምን እና ያቺን ቀን በታሪክ አረሳት። ከዛ ጊዜ በኋላ ነው ወደዚህ ጎጥ ስር ንግድ ስራ ውስጥ ገብቼ መስራት የጀመርኩት የቤተሰቤን ህይወት ለማስተካከል። ሁሌም ቢሆን ከራሳችን በላይ የምንወደው ሰው አንዳች ነገር እንዳያጋጥመው ነፍሳችንንም ቢሆን ለመስጠት አንሳሳም። አብዛኛውን ጊዜ መሆን ያለበትና የሚሆነው ነገር የተገላቢጦሽ ቢሆንም እንኳን ባልሆን ነው ማንነት ከነገ ዛሬ ለውጥ ይመጣል ብሎ የሚኖረውን ቤት ይቁጠረው። ስለሆነም እሱም ሀብሎ ከጎዳና ንግድ ጋር ተዋወቀ። 35 ብር 50 የነበረውን በ35 ብር ወደዚህ 35 ብር ወደዚህ። ስራውን ስጀምር የአንድ ጓደኛዬ ዘመድ ቡቲክ አለው። በጓደኛዬ ዋስትና ምክንያት የቃረዱ እቃዎችን ሰጠኝና እንድጮባቸው እና እንድሰራ ትርፍ ጋር እንድንሰራ። ያም ሆኖ ግን ስራው በጣም ከባድ ነው። ያው እቃውን ዘርግተን በምንሸጥበት ጎዳናዎች ላይ የደንብ ማስከበር አባሎች አሉ። በእግረኛም በመሆን በፓትሮልም በመሆን ያባረሩናል። ያው ከተያዝን ደግሞ እቃችን ይወረስብናል። ያ ማለት ደግሞ በጣም ከባድ ነው። ኤርሚያስና እንደሱ በጎዳና ንግድ የተሰማሩ ከፀሐይ ከዝናብና ከነፋስ በላይ ስራውን ፈታኝ የሚያደርገው የደንብ ማስከበር ስራውን የሚሰሩ አባላት ናቸው። የከተማው ደንብ ማስከበር በ2005 ዓ ም ተቋቁሞ ህገወጥ ንግድንና ህገወጥ ተግባራትን እየተከላከለ ይገኛል። ከቤት ውጭ ከሚተርፈኝ ሳንቲም እቆጥብ ነበር እና ያቺን የቆጠብኳትን ሳንቲም በሙሉ አውጥቼ መርካቶ በመሄድ ከጊዜው ጋር የሚሄዱ የሴት ቦርሳዎች ይዤ መጣሁ። አምጥቼ ያው የተለመደው ቦታ ላይ ስራ ለመስራት እጄ በመዘረጋበት ሰዓት ደንቦች ያዙኝ። በሰዓቱ በጣም ደንግጬ ስለነበረ ቀውነ ጥቄም ለመሮጥ ሞከርኩኝ፣ ግን አልተሳካልኝም ነበር እና እየተከተልኩም ለመንኳቸው ማንም ይረዳኝ አልቻለም። ኤርሚያስ በጉልበቱ ሊያስጥለው ያልቻለውን በእንባውም አልሆንለት አለው። እቃውን ይዘውት ሲሄዱ ኤርሚያስ ልመናውን አላቋረጠ። አንደኛው ደንብ እቃው እንዲመለስለት ብር እንዲያመጣ ነገረው። ኤርሚያስም ወደ ኪሱ ሲገባ ያለው 10 ብር ብቻ ነበር። ወደ ጓደኞቹ በመሄድ ቢጠይቃቸውም በወቅቱ ስላልያዙ ሊሰጡት አልቻሉ። ተመልሶ እንዳላገኘና ሌላ ጊዜ እንደሚሰጠው ቢያስረዳውም ደንብ አስከባሪው ግን ሊሰማው አልፈቀደም። እቃውንም ይዘው ደንብ ቢሮ ወሰዱት። ኤርሚያስም አብሯቸው በመሄድ ልመናውን ቀጠለ።
ችግሩን ሊያስረዳቸው ቢሞክርም ህጉ እንደማይፈቅድ ይባስ ብሎም 500 ብር እንደሚያስቀጣ ካልከፈለ ደግሞ ለሶስት ወር እንደሚታሰር ነገሩት። ከድጡ ወደ ማጡ ይሎሃል ይሄ። በመሃል ግን አንደኛው ደም ችግሩን ተረድቶ ዳግመኛ ሲነግድ ቢያገኘው እንደሚያስቀጣውና እንደሚታሰር አስረግጦ ነግሮት ከዛም እንዲወጣ ፈቀደለት። በጣም ግራ ገብቶ ነበር። በደመነፍሱኝ ነበር ወደ ቤት ስጓዝ ነበር እና ለቤት ስጋባ ደም የገጠመኝ ነገር በጣም ከባድ ነው። እቤቱ ከደረሰ በኋላ ብዙ የሚያስፈልጋቸው ነገር እየዘረዘሩ ልጆቹና ሚስቱ ሲነግሩት ኤርሚያስ ከአቅሙ በላይ ስለሆነበት አምሮ ማልቀስ ጀመረ። ቤተሰቡ ግራ እስኪጋባ ድረስ በዚህ ሌሊት አንድም እንቅልፍ ባይኑ ሳይዞር አደረ። ኤርሚያስ አስቦ አውጠንጥኖ የደረሰበት ነገር ቢኖር የተመረቀበት የቴክስታይል ሙያና የዲዛይን ጥበቡን ነበረ። ስለዚህም እንደዚህ ብሎ ወሰነ። በተማርኩት መሰረት የልብስ ዲዛይኖችን እያወጣሁ በመስራት ለማቃቸው ለአንዳንድ ሰዎች በማስረከብና ከተወደደ ደግሞ በብዛት እየሰራሁ ለማከፋፈል አሰብኩ። ግን ያለ ማድረግ ሲንጀር ያስፈልግ ነበር። ሲንጀር የሰራ ሲንጀር ገዛሁኝ። የሰራ ሲንጀር በመግዛት ወደ ስራው ዓለም ለመግባት ብዙ ጊዜ ሰዎች ያለንበትን ሁኔታ በነገሮች እናሳብባለን። ያሰብናቸው ነገሮች ካልተሳኩልን የአርባ ቀን እድሌ ነው እንላለን። በስራ ላይ ያለን ከደንብ ቢሮ በመምጣት ስራው ላይ አንዳንድ ጥናቶችን የሚያደርጉና ወደፊት ደግሞ ቋሚ ቦታ ተሰጥቶን እንድንሰራ የምንችልበትን ሁኔታ ይመቻቻል ተብሎ ነበር። ግን ያው እስካሁን ድረስ ምንም የተለወጠ ነገር የለም። ያው ወጣቱም በብዙ አይነት ዘርፍ ስልጠናዎች ይሰጣሉ። ስልጠናዎቹ ከተወሰዱ በኋላ ግን በተግባር ገብቶ ስራው ላይ መስራት ሁኔታ ስለሌለ ወጣቱ ለስራ አጥነት ተዳረገ። ነገር ግን የሚሆኑት ነገሮች የተቃቀን ስንፍናዎቻችን ድምር ውጤቶች ናቸው። በርትተን ላሰብናቸው ህልሞች በየቀኑ ትንንሽ ስንፍናዎቻችንን ብናሸንፍ ስኬታማ እንሆናለን። እናም ኤርሚያስም ጥቃቅን ስንፍናዎቹን ለማሸነፍ በኑሮ አስገዳጅነት ከገባሁበት ህይወት ለመውጣትና የኔንም የቤተሰቤንም ህይወት ለመለወጥ ያው በአዲሱ አመት በለውጥ የስኬት መንገድ ላይ አንድ ብሎ እርምጃውን ጀመረ።